ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ያላችሁበት ሰላም ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ዛሬ ወደ እናንተ በአዲስ ቪዲዮ መጥቻለሁ። ግን ለቤቴ አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮም ከተመቻችሁ ላይክ፣ ሼር ማድረጋችሁን አትርሱ። እንግዲህ ዛሬ የመጣሁት በአዲስ ሀሳብ ደስ በሚል ነው። እንግዲህ ዳጊንና ቤቢሻን ማታቁ አስኖሩም ማታቁም እንግዲህ ቤቢና ዳጊ እነኝን ይመስላሉ። ምንድን ነው እንግዲህ ከተጋቡ 10 ዓመት ሆኗቸዋል። ነገር ግን ያው ሰው ኢንቨርሰሪ ምናምን ይላል እንግዲህ ሲያከብሩ፣ በድጋሚ ለየት የሚያደርገው ታገቢኛለሽ ወይ ብሎ በድጋሚ ተንበርክኮ ቀለበት አረገላት እና በዘዊብ ከአርቲስቶች እግዚአብሔር አሁንም ትዳራችሁን ይባርከው። ብዙዎቹ እንግዲህ እንደምታዩት ብዙ አርቲስቶች እየተፋቱ ምን እያሉ ይገኛሉ። እንግዲህ ምሳሌም ሰላም ተስፋዬ፣ መቅደስ እንደዚሁ ብዙ ናቸው። ጸህይወት አሉ እና እነዚህ ግን በጣም ፍቅርን የሚያሳዩ ደስ የሚሉ ጥንዶች ናቸው። አሁንም ትዳራችሁ ይባርከው ነው የምለው። አስቡት ከ10 ዓመት በኋላ በድጋሚ ተንበርክኮ ኢንቨርሰሪያቸውን በዛውም ፍቅሩን ማሳየቱ ደስ ይላል። ኢንቨርሰሪ ለየት የሚያደርገው ነገር ተንበርክኮ በድጋሚ ታገቢኛለሽ ወይ፣ ሶስት ልጅ ወልደዋል ባይዘዊ እና ልጆቻችሁ የሚደግላቸው ነው የምለው። በጣም ነው ደስ የሚሉት። የሆነ ጊዜ ትዝ ይለኛል ማላቸው ሰው ሊገ ባይዘዊ 10 ዓመት ውስጥ ብዙ ቻሌንጆች ይኖራሉ። ነገር ግን ሁለቱም ጠንካራ ስለሆኑ ጎበዝ ስለሆኑ አሁንም እስከ ፍጻሜያችሁ በህይወት እስካላችሁ ድረስ ከዚህ የበለጠ ጠንካራ ያደርጋችሁ ነው የምለው። በጣም የሆነ ጊዜ በጣም የሆነችዋ ልታጣላቸው እንደሞከረች በራሷ መታ ኢንስታግራሟ ላይ ቼክ እንዳሳየችን ታውቃላችሁ። አሁንም እንግዲህ ይኸው በራሷ በኢንስታግራም እንትኗ ላይ የለቀቀችው በጣም ደስ ብሎኛል። ምን አለች? የፊታችን እሁድ 15/2015 ለሚከበረው 10ኛ ዓመት የጋብቻ በዓላችንን በብርሃን ልጆች ድርጅት ስር ከታቀፈ አረጋውያን ጋር የምሳ ፕሮግራም ስለሚኖረን በሀገር ውስጥም ሆነ በውጭ ያላችሁ ደጋግ ኢትዮጵያውያን በእኛ ስም ስለምትለገሱት አልባሳት፣ ገንዘብ፣ ቁሳቁስ ከወዲሁ እያመሰግን ከዚህ በኋላም ለህፃናቱ እና አጋዥ ለሌላቸው አረጋውያን ለማገዝ ለመደገፍ የምትፈልጉ በጎ ተባባሪዎች በሙሉ እግዚአብሔር ይስጥልን። ነገርን ሁሉ በጊዜ ውብ አድርጎ ሰራው። መክብብ 3:11 ይላል። እንግዲህ ደስ ይላል። ፕሮግራማቸውን እንግዲህ በመልካም ወይም ደግሞ በአረጋውያን ደስ ይላል። የእውነት በጣም ደስ ይላል። እንደነዚህ አይነትን ምስኪኖች ጋር ሄዶ ማብላት፣ አብሮ እዛ ጋር ፍቅርን ማየት፣ ድሎትማ ሆቴል ሄዶ መብላት ምናምን ችግር የለውም እና እንደዚህ መደረጉ እንደኔ በጣም ደስ ብሎኛል። በጣም ነው ደስ የሚለው። አሁንም ጨምሮ ጨማምሮ ፍቅሩን ይጨምርላችሁ። ቤቢሻ በጣም ነው የሚመቸኝ። እንግዲህ ቤቢ ከሰለሞን ጋር ብዙ ጊዜ አይለያዩ። ደስ የሚሉ አርቲስቶች ናቸው። ዳጊም እንግዲህ እንደዛው በዘፋኟ የምትንቀሳቀስ በራሷ ስራ የምትንቀሳቀስ ነች ማለት ነው። ሁለቱም እዚህ ጋር ጥንካሬያቸውን ነው የሚያሳየው። በጣም ነው የምወዳችሁ። እንግዲህ አሁንም እግዚአብሔር ይጠብቃችሁ ነው የምለው። ብዙ ብዙ ነገር እንግዲህ እያየን ነው በአርቲስቶች። እነሱ ግን አንድ እንደ ምሳሌ ሆነው ሊታዩ ወይም ሊነሱ የሚገቡ ናቸው። አንድ እንትን ገርሞኝ፣ አንድ ኮሜንት ደግሞ ገረመኝ ማለት ነው። እሱን ላንብብላችሁ እና ራሷ ስቶሪ ላይ አድርገዋለች። በጣም ስለወደደችው እና ስለገረማት ስላስደሰታት
ማናት? እሷም ራሷ ዳጊ ማለት ነው፣ የቤቢ ሚስት ማለት ነው። ይሄ በጋብቻ ላይ ጋብቻ መፈጸም ሳይሆን ቃል ኪዳንን ማደስ ይባላል። ባሏ ድጋሚ ተንበርክኮ ታገቢኛለሽ ወይ ብሎ ሲጠይቅ ከዚህ ሁሉ ዓመታት በኋላ እንዴት መርጦ ማግባት ሁለተኛ እድል ኖሮ ማግባት እድል ቢሰጠኝ አንቺን ነሽ መርጬ የማገባው፣ በውሳኔም አልተጸጸትኩም ማለቱ ነው። በጋብቻቸው ቀን የሚጠብቃቸውን ሳያውቁ ያገቡትን ቃል ኪዳን አሁን ሁሉን ካወቁ ከኖሩት በኋላ ድጋሚ በሐዘን በደስታ ላልለይህ ብለው በቃላቸው ያድሱታል እንጂ ድጋሚ አይጋቡም። ትክክል ነው። እንግዲህ ተንበርክኮ ታገቢኛለሽ ብሏታል። ያው ፍቅሩን ለመግለጽ ነው እንጂ ኦሬዲ አግብቷታል። ግን ቃል ኪዳናቸውን ፍቅር እንዲጨምር ሞር እንዲያምር ነው ያደረገውና አሪፍ ነው። ምና ይህ ጋብቻ ላይ ጋብቻ መፈጸም አይደለም ወይ ደግሞ ሳይሆን ቃል ኪዳንን ማደስ ነው። እውነት ነው። ቃል ኪዳን ፍቅር ላይ ፍቅር ሲጨመርበት የሆነ ውብ ነገር ሲደረግበት ልክ ያምራል፣ ያበራል አይደል እንዴ? እንደዛ ነው። እና የሆነ እንዲያምር እንዲያብብ እንዲደምቅ ነው ቃል ኪዳን። የሆነ ለማንኛውም ሰው አይደለም ዝም ብሎ እንኳን ስጦታ እንኳን ሲሰጠው እኮ ይበርቅበታል። እቺ ደግሞ ሚስቱ ናት። ያንን ፍቅሩን እንትኑን ለማደስ ሲፈልግ ይህንን ነገር መፈጸም ፈለገና እውነትም ቃል ኪዳኑን ለማደስ ነው። ስለዚህ ጋብቻ ላይ ጋብቻ አይደለም የፈጸመው። እንደኔ በጣም ደስ ብሎኛል የእውነት። ልክ አሁን ነጮች ብዙ ጊዜ ይገረም ነበረ ከወለዱ በኋላ ለምንድን ነው ቀለበት የሚያደርጉት ምናምን ላሉ፣ ለካ ፍቅርን ለማደስ የሆነ ቃል ኪዳንን ለማደስ እንደሆነ አሁን ተረዳሁት። በፊት ግን አልረዳም። ለምንድን ነው ቀለበት ማለት ወልደዋል፣ ተጋብተዋል እና እንደዚህ መንገድ ላይ ምናምን ሰርፕራይዝ ሲያደርጓቸው እመለከታለሁ ነው። ዛሬ ግን በነባቢ ነገር ሳይ ተረዳሁት። ቃል ኪዳንን ማደስ፣ ፍቅርን ማደስ ምናምን እንደሆነ ገባኝ። እና ስንቶቻችሁ ናችሁ እንደኔ እንደዚህ ወደ አውሮፓ ወደ ሌላም ወደ እንግሊዝ ምናምን ያሉ እንደዚህ ሲያደርጉ የምትገረሙ ወይስ እናንተ ታውቁታላችሁ ከዚህ በፊት? እኔ ግን አሁን ነው የተረዳሁት። እውነት ካገቡ ከወለዱ በኋላ ቀለበት ሲያደርጉላቸው ለምንድን ነው ቀለበት የሚያደርጉት? ኦልሬዲ እኮ ተጋብተዋል ምናምን ነበር የምለው። እና እስኪ እንደኔ ስንቶቻችሁ ናችሁ ወይም ደግሞ መጀመሪያም የተረዳችኋቸው የገባችሁ እነማን ናችሁ? እስኪ ኮሜንት ላይ አስቀምጡልኝ። እኔ ግን ለምን እል ነበረ። አሁን ግን ተረድቻለሁ፣ ገብቶኛል ማለት ነው። ለድምፄ ግን እንትን በጣም ይቅርታ፣ ትንሽ አየሩ እንትን እያለኝ ነው እና በጣም ደስ ስላለኝ ይህን ነገር ልሰራ ወደድኩኝ ማለት ነው። መልካም ጋብቻ ብያለሁ። ትዳራችሁን አሁን የሚባረክ ለካ ቃል ኪዳንን ማደስ እንደሆነ በዚህ አጋጣሚ ተረድቻለሁ ማለት ነው። በጣም ደስ ይላል። ያማረ የሰመረ ፍሬ የሚያፈራ አሁንም ከዚህ በላይ ወልዳችሁ ክበዱ። በቃ ደሳም በጣም ደስ የምትሉ ጥንዶች ናችሁ። ዳጊም ጎበዝ ናት። ሰውነቷን የምትጠብቅ ራሷን በጣም ነው የምትመቸኝ። እና በቃ ተመልካቾቼ ቪዲዮን ላይክ ሼር እያረግ ማድረጋችሁን አትርሱ። ወዳችኋለሁ። በሌላ ቪዲዮ እስክመጣ በያላችሁበት መልካም ጊዜ ተመኘውላችሁ። ባይ ባይ። መልካም ጋብቻ እያላችሁ ኮሜንት ላይ አስቀምጡ ማለት ነው። ባይ ባይ።